የተቀበለ ጥይት እየነዘ መንደሱን ያርክሶ ደብር አፈረሰ ምን አለብኝ ብሎ ነው አይውን ዘረፈ እሱም ይበላውን ዝብየንም ጨረሰ ሰፈረኛው ታዲያን መጣ ከሰከሰ ወጀነ ጊዮርጊስ ነግሬው ነበር አቅም ያለኝ እኔና አንተ መከተ ሁሉነት ያለኝ እኔና አንተ መከተ ጥላትን ነቅለ ከስሯት ወጀነ ጊዮርጊስ ነግሬው ነበር ይመለዋሉ ስለት የሰመረ ወደረት የሰጠች ወደ ሀገር የመሞት ወጥ እንዳልሆነ አስተምሯል።